ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ብዙ ሰዎች በራሳችን ዜጋ ነው ማትረፍም ማደግም ማደግ ብቻ ሳይሆን ብዙ ነገር ማድረግ የምንፈልገው እኛ አበሾች ነን። ሰላም፣ እንዴት ናችሁ? ውድ የተከበራችሁ ጓደኞቼ ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ወይም ደግሞ መግቢያ ላይ ፎቶ ላይ አድርጌ የተጠቀምኳት ልጅ ናት ማለት ነው። ይችን ልጅ አላቃትም። እንግዲህ ትናንት ከትናንት ወዳ ብዙዎቻችሁ ዱባይ ውስጥ ብዙ እህቶቻችን ጎዳና ላይ ወጥተዋል። በእሷ ምክንያት ታመዋል። በእሷ ምክንያት የሚበሩት አጥተው ጎዳና ላይ ቁጭ ብለው በዚህ በብርድ እያደሩ ነው። በእሷ ምክንያት ወንዶች እየመጡ በተለይ ደግሞ ወንድ ልጅ ስደት ላይ ሲሰቃይ ማየት በጣም ይከብዳል። በእርግጥ ሴትም ልጅ ነው፣ ግን ሴት ልጅ ምናልባት አጠቃላይም ሆነ አሰሪዎቿ ማነው መዳን ቤት ምትቀጣ ትችላለች። ወንድ ልጅ ግን በውጭ በግሉ ነው ሊሰራ የሚችለው። መቼም እንደኛ አጠቃላይ የሰው ቤት አይቀጠር። ስለዚህ በዚህ ምክንያት የብዙ ሕይወትን አደጋ ላይ ጥራለች የሚል ዜና ብዙዎቻችን ሰምተናል። እንዲሁም ደግሞ የተለያዩ ሚዲያ ላይ የሚገርመው ነገር ኮሜንት ላይ ብዙዎቻችሁ እናቃታለን፣ እኛ ሰፈር ናት ምናምን አላችሁ። ኦኬ፣ የምታውቋት ከሆነ ለምን አሳልፋችሁ ለሕግ አልሰጣችኋትም? ሕግ ሕግ ነው። ምክንያቱም እኔም ብሆን መቼም ስደት ላይ ብዙ ነገር ያጋጥመናል። ብዙ ክፉዎችም አሉ፣ ደጎችም አሉ። ደጎቹ ለስደተኞቹ እህቶቻቸው መልካም ነገር ያደርጋሉ። ስራ የሌላቸው ስራ እንዲኖራቸው ብዙ ነገር ሊሆኑ ይችላሉ። በዛው ልክ ደግሞ በገዛ ዜጋቸው ደም ማደግ መበርጠግ የሚፈልጉ በጣም ብዙ ሆዳሞች፣ ከሃሊዎች አሉ። በገንዘብ ብቻ አይደለም በጉልበትም ጭምር እነሱን እያሰሩ እነሱ ውጭ ሰርተው እየመጡ ብዙ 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 ነገር ማለት ነው። እናም ምን ለማለት ፈልጌ ነው፣ ይቺ እህታችንን እንግዲህ እናንተ ሌባ ናት፣ የብዙ ሰዎችን ህይወት አደጋ ላይ ጥራለች ብላችሁ ፌስቡክ ላይ ከመፖሰት ለዛውም ትላልቅ ቻናል ትላልቅ ሚዲያ ላይ ከመፖሰት ለህግ ማቅረብ። ይቺ ልጅ እኮ አሁን ሚዲያ ላይ ስለተፖሰተች ወይ ራሷን ትደብቃለች ወይ ከሀገር ትወጣለች። ብቻ ራሷን ከህግ ነጣ የምታደርግበትን ምክንያት ነው የምትፈጥረው። ስለዚህ ይህንን ከማድረግ ብዙዎቻችን አላደለ በቃ አሳልፈን ለህግ መስጠት አለብን። ለህግ ከሰጣችሁ ሁሉም በነገራችን ላይ ዱባይ ላይ በጣም ብዙ ሌቦች አሉ፣ በይሁትም እንደዛው። ግን በየሀገሩ የሚገርማችሁ ነገር ለእህቶቻችን የሚቆሙ በጣም ብዙ ጀግና ጎበዝ ወንድሞች አሉን። ቤይሩት ውስጥም አንድ ወንድማችን አለ፣ ስሙ ብዙ አያዘልኝ። እሱ ስለ ስደተኞች የሚጮህ አብርሽና አንድ አለ፣ ሁለት ናቸው፣ ዩቲዩበሮች ናቸው። በጣም ስለ ደላላ አጋርጠው የሚሰጡ ለህግ የሚያቀርቡ በጣም ብዙ ናቸው። ለህግ የሚሰጡ በጣም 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 ብዙ ናቸው። እንዲሁም ደግሞ ዱባይ ላይ ማነው ሳሙኤል ማስረሻ፣ እሱ ራሱ ስለ ዱባይ ሌቦች፣ ስለ ዱባይ አረመኔዎች፣ ስለ ዱባይ ሆዳሞች በጣም ብዙ ይናገራል። ስለ ደላላ ብቻ አይደለም እሱ የሚያወራው። ሴቶች ብራችሁን ለወንድ አትላኩ፣ እስቲ ለቤተሰብ አትላኩ፣ ላኩ ግን እናንተን በማይጎዳ መልኩ ይላል። ግን ብዙዎቻችሁ ትቃወማላችሁ፣ ብዙዎቻችሁ ትሳደባላችሁ፣ ብዙዎቻችሁ ግን እኔ አሁን ጥያቄ የሚፈጥርብኝ አንሰማም። ኦኬ፣ አሁን ይች ደላላ ግን ከኢትዮጵያ 19 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር እኔ ባረሳሳት ዱባይ ለመምጣት ብዙዎቹ 30 ሺህ ብር 25 ሺህ ብር እየከፈሉ ነው የሚመጡት የሚባል ዜና እንሰማለን። እንግዲህ አባት በሬውን ሽጦ ከብቶቹን ሽጦ እናትም ተበድራ እንግዲህ ነው የሚልኩት። እኔ አረብ ሀገር እውነት ለመናገር የመጨረሻ 5 ሺህ ብር ከፍዬ የመጣሁት ህጋዊ በደላላ ነው የመጣሁት። እሱም በሬውት ነው ያው ከሞትኩም ሞትኩም ካለሁም አለው ብዬ በመተማ ሱዳን ጎንደር አድርጌ በሄሩት ገብቻለሁ። ዱባይ
አድርጌ ቤይሩት ገብቻለሁ። ለዛ 5000 ብር ከፍያለሁ። ከዛ ውጭ አልከፈልኩም። እዛ 5000 ብር ጋር ያመኛል። አረብ ሀገር ለመጣ 5000 ብር እላለሁ። ከዛ በፊትም ደግሞ በህጋዊ ስለሆነ ሳውዲ አረቢያ የሄድኩት 2000 ብር እንደዛ ነው የፈጀሁት። አጠቃላይ 3000 ብር እና እንደዛ ነው። እና ከመጣችሁ እስከ ማለት 10000 ብር ራሱ በቂ ነው። በህጋዊ መንገድ ለምሳሌ ንግድ ዱባይ ከተዘጋ በህጋዊ መንገድ ሌላ ሀገር መሄድ አይሻልም? እዛ ከሄዳችሁ በኋላ ሰው ካገኛችሁ ጠፍታችሁ በውጭ መስራት በውጭ አይመረጥም። ግን ያው ብዙ ጊዜ በፍሪ ቪዛ መንጣት የምትፈልጉ ሰዎች ናችሁ መሰረኝ እስከ 20000 ብር እስከ 30000 ብር የምከፍሉት በራሳችሁ። ግን ይህንን ከማድረግ ብዙዎቻችሁ ደግሞ ወይኔ 19000 ብር 20000 ብር ካለ ኢትዮጵያ አልሰራም። ኢትዮጵያ ውስጥ እኮ 20000 ብር 30000 ብር ያለው ሰው አሁን ላይ እውነት ለመናገር በጣም ከባድ ነው። እኔ ኢትዮጵያ ውስጥ በፊት 10000 ብር 5000 ብር እስከ 6000 ብር የሰሩ ሰዎችን አውቃለሁ። ቡና ቤት ከፍተው ቁርስ ቤት ከፍተው እስከ 10000 ብር መጨረሻ ላይ እስከ 10000 ብር የሰሩ ልጆች አሉ፣ የከፈቱ ልጆች አሉ። አሁን ግን ኢትዮጵያ ውስጥ 10000 ብሯ ምንም ናት። ግን እስከ 50000 ብር ባለው መስራት ትችላላችሁ። እና እንዴት ይህንን ከፍለው ወደ አረብ ሀገር ይመጣሉ ብሎ የሚሳደቡ አሉ። ግን ኦኬ፣ ገንዘብ ገንዘብ ነው፣ ይሄዳል ይመጣል፣ ሁሉም ነገር ይሄዳል ይመጣል። ግን አንድ ነገር እኔ በጣም የሚያሳዝነኝ ነገር እነዚህ ልጆች በደላላ መጥተው ዱባይ በዚህ በብርድ ውጭ ቁጭ ተሰቃይተው ሴቶቹ ድቃራ ቢወርዱስ ወንዶችስ ቢታመሙ ብዙ ነገር ቢሆኑ አስቡት የእነዚህ ህይወት እንዴት እንደሚበላሽ ማለት ነው። እና በጣም ከባድ ነው። ስለዚህ ደላላዎች እንደው መቼም እግዚአብሔር የስራችሁን ይስጣችሁ። ግን እኔ አሁን የምናገር ብዙ ጊዜ ያው እኔ እዚህ ጋር የተሰማኝ ነው የማወራው። ብዙዎቻችሁ ሌባን ከመፖሰታችሁ በፊት ለህግ አቅርቡ። በቃ እነሱ እንዲደበቁ እያደረጋችሁ ነው። እና በጣም ከባድ ነው። በዚህ በብርድ ውጭ ላይ ቁጭ ማለት አንድ ሰው ያሳዝናል። እውነት እኔ ረሃብን አይቼዋለሁ ስደት ላይ። አገሬ ላይ አራበኝም አልጠማኝም። ግን እኔ በስደት በጣም በስደት ላይ በጣም ብዙ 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 ስቃይ አይቻለሁ። እውነት ለመናገር ርቦኛ ቃል ጠምቶኛ ቃል ተሰቃይቻ ቃለው ብዙ ነገሮች። ምክንያቱም በጣም ከባድ ጊዜ ነበር እያሳለፍኩት ብዬ እና ያ ህመሙን ስለማውቀው ነው ዛሬ ልናገር የመጣሁት። እና እባካችሁ ደላላዎች፣ ሆዳሞች አትሁኑ። በገዛ ዜጋችሁ ላይ አጨክኑ። ውይ!